ሁላችሁም በአንድ ጊዜ ማውራት አትችሉ የምትናገሩት ለቀበሌው ኗሪና ለጻናት ልጆቻችን የሚጠቅመው እንንከር አንዳንዶቻችሁ ቀደም ሲል ስትናገሩ የጤና ኬላ ቦኖ የተመጻፍት ብላችኋል በአብዛኛው ኗሪው ግን ትምህርት ቤት ብሏል ስለዚህ የሚጠቅመንና የሚበጀንን እንንከር አስበኝ እሺ አመሰግናለሁ በእውነቱ እንዲተሰባስበን አንዳንድ ጠቃሚ ነገሮችን መነጋገራችን ይቀጥላል ነገር ግን ሁሉንም ግንባታ በአንዴ ማድረግ አይቻልም ቅድም ወንድሞቼ እንዳሉት አንዳንድ መሰረተ ልማቶች አሉ ይመስለኛል አንድም የሌለን ትምህርት ቤት ቢገነባ መልካም እንግዲህ በትምህርት ቤቱ መገንባት ላይ ሁላችንም የተስማማን ይመስለኛል እና እድሩ ሁሉ ጊዜ ለቀብር ብቻ መረዳጃ መዋል ብቻ ሳይሆን በልማት መሳተፍ አለብን ምክንያቱም አሁን መንግስት በቅርቡ በሰጠን ቦታ ላይ የመሰረት ድንጋይ እንጥላለ እና መዋጮው እንግዲህ በእናንተ በኩል ይጠበቃል እንግዲህ ከህፃናት ልጆቻችን አንድ ትልቅ ነገር እንጠብቃለን የዚህ ትምህርት ቤት መሰረት መጣል የነገውን ትውልድ ራዕይ ቀርጾ የሚያሳየን ይሆናል ስለዚህ ሁላችንም እንበርታ የዚህ ትምህርት ቤት መሰረት ለመጣልና ፍጻሜው ላይ ለማድረስ የሁላችሁንም መዋጮ ይጠይቃል ስለዚህ አንጀታችንን ኮስተር አድርገን ምራቃችንን ዋጥ አድርገን ፍጻሜው ላይ ለመድረስ ሁላችንም አስተዋጽኦአችንን ወደ ኋላ ማለት የለብን ምክንያቱም የነዚህ ህፃናቶች የነገውን ሀገር ይለውጣሉና ነው ስለጫፍ የርሽበት ሰጣለኝ ምን ይሰጣ ግማሹን ነው ይሰጣ ለጨብሲ ከተገኘ ሌላ ምን እንፈልጋለን እኛ ትምርት ቤት አናሰራ አንቺ ቀልጅ ጀልስ እኔ አሪፍ ትምርት ቤት ኮይነ ከዜሮ ነው መጀመረው ቀልድ ቀረበ
አሸን ፈላ ወንድም እናት አለ አይደለም እንዴ? አሸን እንዴ ያባቱ መዋጮ በነዙ ታገኛለህ ለምን ነው ቦታ ምታጣው? ሰማሽም ልጅ ደስ ይላል። መማር መማር አሁንም መማር እግዚአብሔር ለተጋሽልኝ ባልጠፋ ቋንቋ ባልጠፋ ቃል መቃም አሁንም መቃም ይደረሰ በእነሱ ጊዜ እኮ ገለምሶ አልነበረም እንዴ? እንዴት ይፈላሰፉ? ኧረ እባክህ ገለምሶ ሳይቀሙ ነው ጨረቃ ላይ ይወጡ ያለ ምንም ገለምሶ ንግር ቻባበልሽ ደግሞ እንዴት ተማልሽ መስልሽ? የቦኖ ግን ብለህ ጽፈታለሽ ለምን ነው የማይሰራ ቦኑ ላይ የሚጻፈው? ህዝብ ላይ ያው የሚችል ቦታ ሸንት መሽና ከልክለም ይላል። አረ ሰፈራችን ታዋቂ ቦታ እሱ ዘንድ ብሎ ይጻፋል። ያስከዳል እያዙ ለሽ ከዘንድ ትንሽ ቦታ አለ ያስከዳል። ታገኝ አባባ አላላልሽም? ምን አይነት እብድ ይሆንሽ ልጅ እኮ ምን ፈለግ? አባባ እንኳን ደስ ያለ አባባ። አሁን ትምህርት ትጀምራለህ? አሁን ትምህርት ትጀምራለህ? እንኳን አብሮ ደስ ያለሽ እንዴ? ነው ነው አባባ ስሙ ለራኔ ይያር መስገን ለነ ወራምሳው ለራነ እኔ ከዚህ በኋላ ትምህርት በልክ የሚሰራኝ አይገባኝ። ከዜሮ ከጀመርክ ወደዛውን ተገደ ይገባል ያላገጥከ ነው አባት ያላገጠ ነው? እሱ የምሩ ነው። እኔ የምምሬ ነው። ይልቅ የጀበና ነገር ቀጭ ቀጭ ብናረጋሻል። እየተማረ ነው ወይ መማር? አንተ ምን ማለት ፈልገህ? መማር እንደዚህ ነው የሚጠቅመው? አሁን አንተ ከአምስተኛ ክፍል ነው ያቆምከው ቢባል ማን ነው የሚያምነው? እዚህ ለምን ቆመን እንደዚህ ለምን ለህዝባት ለፍፍ? አይደለም ፍሬን እንድትቆጭ አይደለም የተቀደሰ ሐሳብ ነው። ለአዲሱ ትምህርት ቤታችን ፏ ያለው ዶ እቺ ወደት ፍራ ትምህርት ቤት ዱካ እኮ አይለኛ ነው ሳንቲም ዘሻል ማዘረን ያንሳፈፍኳታል በቂ ግን ለብርጫ ነው ይበቃል። ጨብሲው አሳስባለሁ። እኔ ሄድ ጨብሲው ችግር የለም መጀመሪያ አፋችንን መራረን አይደል? ይመረር ጨብሲው ግድ የለም ግድ የለም። አባይ ሀፎት ላይ ይሄን ያድርጉ እንጂ ምሳም አልበሉም እኮ። ቆይ ልጨርስ። የህዝብ አደር አይደለም እንዴ? አይ እኔ አላማረኝ ሳው እንደው መቆሚያ የለውም እቴ። በቃ የዛሬን መዋጮ ልጨርስ። ትንሽ ቢበሉ እኮ ደግ ነው ጫጓራውት እንዳይነሳ።